ጤና ይስጥልን እንደምናምሽታችኋል የተከበራችሁ ተመልካቾቻችን ከምሽቱ 1 ሰዓት ሆኗል ከኢትዮጵያ ቴሌቪዥን የ57 ዜናዎች አሁን ተጀምሯል አብራችሁን እንድትቆዩ እንጋብዛለን ከዜናዎቹ ጋር መታሰቢያ ደረጀ ቆይታ አደርጋለሁ ይንም ደግሞ ለቢዝነስ ዘገባዎች ወንደሰና ፎር ለስፖርታዊ መረጃዎች ደግሞ በረከት አለባቸው እዚህ ስቱዲዮ አብረውኝ ይገኛሉ ዋና ዋና ብለን ያዝናቸውን ጉዳዮችን ጠቁማችሁ በአዲስ አበባ ከተማ አስተዳደር በሕገ ወጥ መንገድ የተያዘ ከ460 ሺህ ካሬ በላይ ቦታ እንዲመክን መደረጉን ከተማ አስተዳደሩ አስታወቀ። በሰሜኑ ጦርነት ለተጎዱ ዜጎች የሰብአዊ እርዳታ አቅርቦትን የማስተባበርና በአጋር አካላት የማይሸፈንን እርዳታ በማቅረብ ላይ እንደሚገኝ የኢትዮጵያ የአደጋ ስጋት ሥራ አመራር ኮሚሽን አስታወቀ። በቢዝነስ ዘገባችን ደግሞ በኢትዮጵያ የመንግስት ወጪና ገቢ ለማመጣጠን የታክስ አሰባሰቡን የበለጠ ውጤታማ ማድረግ እንደሚገባ የምጣኔ ሀብት ባለሙያዎች ገለጹ። ይህንና ሌሎች የቢዝነስ ዘገባዎችን ከአፍታ በኋላ ደርሳችኋል ወንደሰና አፈወርቅ ነው። ከስፖርት የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ ወሳኝ የመልስ ጨዋታዎች ዛሬ ምሽት ይደረጋሉ። ሪያል ማድሪድ ከቼልሲ፣ ባየር ሚኒክ ከቪያሪያል የሚገናኙም ይሆናል። ይህና ሌሎች የሀገር ውስጥና የባህር ማዶ ስፖርት ዘገባዎችን ይዤ ካፍታ ቆይታ በኋላ መለሳለሁ። በረከት አለማችሁ አጫጭር ዘገባዎችን አስቀድማለሁኝ። በአማራ ክልል በአሸባሪው ህወሓት ጉዳት የደረሰባቸው የጤና ተቋማትን ለማጠናከር እንደሚሰሩ የእስራኤል የፓርላማ አባላትና የህክምና ቡድን ልዑካን ገለጹ። በፓርላማ አባል ጋዲ ባርከን የተመራ የእስራኤል የፓርላማ አባላት የህክምና ተቋማት አመራሮችና ከፍተኛ ባለሙያዎች ቡድን በሰሜኑ የሀገሪቱ ክፍል በዜጎችና ተቋማት ላይ የደረሰውን ውድመት ተመልክቶ ድጋፍ ለማድረግ በዛሬው ዕለት ጎንደር ገብቷል። እንግዶቹ በጎንደር አጼ ቴዎድሮስ አየር ማረፊያ ሲደርሱ የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ከሌሎች የስራ ኃላፊዎች ጋር በመሆን አቀባበል አድርገውላቸዋል። እስራኤልና ኢትዮጵያ ታሪካዊ ትስስር ያላቸው ሀገራት መሆናቸውን የጠቀሱት ጋዲ ባርከን እስራኤል በተለይ ከጎንደር ጋር ያላት ትስስር የደም የማንነትና የስነ ልቦና ነው ሲሉም ገልጸዋል። በመሆኑም በችግር ጊዜ ከወገን ጋር መቆም ኃላፊነት ነው ያሉት የልዑካን ቡድኑ ህብረተሰቡ በተጎዱ መሰረተ ልማቶች ምክንያት ያጣውን አገልግሎት ለማስተካከል በእስራኤል የሚገኙ ሆስፒታሎችና የህክምና ተቋማት በአማራ ክልል ጉዳት ከደረሰባቸው የጤና ተቋማት ጋር ትስስር በመፍጠር ዘላቂና በቴክኖሎጂ የዘመነ አገልግሎት የሚሰጡበት ደረጃ ላይ ለማድረስ እንሰራለን ብለዋል። የልዑካን ቡድኑ በነገው ዕለት ጉዳቱ ከደረሰባቸው 5 ዞኖች የጤና መምሪያ ኃላፊዎችና ከጎንደር ዩኒቨርሲቲ አመራሮች ጋር የተቋማቱ የጉዳት መጠንና የመልሶ ግንባታ ስራው ላይ እንደሚመክሩም ሪፖርተራችን ራሄል ፍሬው ከስፍራው ዘግባለች። በኢትዮጵያ ትኩረትን የሚሹ ሀሩራማ በሽታዎችን ለመክታት ትኩረት ተሰጥቶ እየተሰራ መሆኑ ተገለጸ። በኢትዮጵያ ከጊዜ ወደ ጊዜ ትኩረት በመነፈጋቸው ምክንያት በርካታ ሰዎችን ለጉዳት የዳረጉት ሀሩራማ በሽታዎችን የሕክምና ተደራሽነት በማስፋት ስርጭታቸውን ለመቀነስ እየሰራ መሆኑን በአዲስ አበባ ዩኒቨርሲቲ ስር የሚገኘው ሲዲቲ አፍሪካ የልህቀት ማዕከል አስታውቋል። በተለይ እንደ ዝሆን ያሉ ትኩረት ያልተሰጣቸው በሽታዎች ሀገር በቀል እውቀትንና ልምድን በመጠቀም ብሎም የሕክምና ተደራሽነትን በማስፋት ስርጭቱን ለመክታት እየተሰራ መሆኑን የሲዲቲ አፍሪካ የልህቀት ማዕከል ኃላፊ ፕሮፌሰር አበባው ፍቃዱ ገልጸዋል። ኢትዮጵያ በምርምር መሳሪያዎችና በክትባት ራሷን እንድትችል ዓላማ አድርጎ የሚሰራው ማዕከሉ ሀገር በቀል እጽዋቶችን ተጠቅመው መድኃኒት በማዘጋጀት እንደ ዝሆን ይላሉ የእግር እብጠት ለሚያመጡ በሽታዎች ውጤታማ መፍትሄ ማምጣቱም ተጠቁሟል። ኢንድ ፖይንት የተሰኘው ፕሮጀክቱ በ1.5 ሚሊዮን ዶላር የተተገበረ ሲሆን በቀጣይም በሌሎች በሽታዎች ላይ ምርምር በማድረግ ውጤታማ ለመሆን እየሰራ ነውም ተብሏል። ዘገባው የሪፖርተራችን አለም ይልፉ ነው። በኢትዮጵያ ጫናን ማሳረፍ ዓላማ ያደረጉትን የኤችአር 6600 እና ኤስ 3199 ረቂቅ ህጎች በመቃወም በቤልጅየም የአሜሪካ ኤምባሲ ፊት ለፊት የተቃውሞ ሰልፍ ተካሄደ። ሰልፈኞቹ የአሜሪካ መንግስትን ጨምሮ ዓለም አቀፍ ተቋማት ከኢትዮጵያ ጎን እንዲሰለፉም በዚሁ አጋጣሚ ጠይቀዋል። ኢትዮጵያውያኑ የአሸባሪው የህወሓት ቡድን በአፋርና አማራ ክልል የተለያዩ ቦታዎች ላይ ያደረሰውን ግፍና በደል በመገንዘብ የአሜሪካ ኮንግረስና ሴኔት አባላት ያረቀቋቸውን ህጎች እንዲሰርዙም የሚጠይቁ መፈክሮችን አሰምተዋል። ሰልፈኞቹ ከአሜሪካ መንግስት በተጨማሪም ሌሎች ዓለም አቀፍ ተቋማት በመሬት ላይ ያለውን ሀቅ በመገንዘብ ከኢትዮጵያውያን ጎን እንዲሰለፉም ጥሪያቸውን አቅርበዋል። በቤልጅየም የተካሄደው ሰልፍ አስተባባሪ የሆኑት ኤፍሬም ዘውዴ እንዲህ ያሉት ጥረቶች ተጠናክረው እንዲቀጥሉ ለኢቲቪ ሀሳባቸውን አጋርተዋል። ዘገባው የሪፖርተራችን ምስክር ስናፍቅ ነው።
አውሮፓውያን የኃይል እጥረትን ለመቅረፍ ፊታቸውን ወደ ታዳሽ ኃይል እያዞሩ ስለመሆናቸው ተገለጸ። ስፔን በዚህ ላይ ሰፊ ስራ እየሰራች መሆኑን የገለጸች ሲሆን በመላ ሀገሪቱም ከ1500 በላይ የሚሆኑ የንፋስ ኃይል ማመንጫ ጣቢያዎችን ማቋቋሟን አስታውቃለች። በዚህም ሀገሪቱ በፈረንጆቹ 2030 ከታዳሽ ኃይል የምታገኘውን የኃይል መጠን ወደ 74% ለማሳደግ እቅድ እንዳላትም ተገልጿል። ጀርመንም በቀጣዮቹ ወራት ከፀሐይ ኃይል የምታገኘውን የኤሌክትሪክ አማራጭ ለማስፋት እንቅስቃሴ መጀመሯን አስታውቃለች ሲል የዘገበው ፍራንስ 24 ነው። ኢቲቪ 57 ቀጥሏል። በትንታኔ ወደ ምንመለከታቸው ዘገባዎች ካፍታ በኋላ እንሻገራለን። ቀኔን ደስ በሚል መንፈስ ጀምር የባንካችንን ደንበኞች ማስተናገድ የሚሰጠኝልኝ ደስታ እያሰብኩ ነው። ስራዬን እንድወደው ያደርገኛል። ግሩፕ ሐሳባቸውን ሊያሳኩ የጀመሩትን መንገድ ከዘመን ባንክ ጋር ሊጓዙት ስለመረጡን እኛም ትልቅ ውጥናቸው ውስጥ ቦታ ስላለን ደስ እያለኝ አስተናግዳቸዋለሁ። ደንበኞቻችንን ባሉበት ቦታ ተገኝተን ስናገለግላቸው የበለጠ ክብር ይሰማናል። በወዳጅነታችን ስኬት፣ በስራችንም ውጤት ደስ እያለን እንውላለን። በስራዬ ተደስተው የሚሰጡኝ ምላሽና ስኬት ትልቁ ክፍያዬ ነው። በማንኛውም ቦታና ሁኔታ ባንካችን ቀልጣፋ ምላሽ አለው። ዘመን ባንክ የላቃ አገልግሎት ማዕከል። እንኳን አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትንሣኤን በዓል ምክንያት በማድረግ ልዩ የበዓል የመዝናኛ ዝግጅቶችን በኢቲቪ ዜናና መዝናኛ ይዞላችሁ ይቀርባል። በእነዚህ ልዩ የበዓል ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። ለበለጠ መረጃ በስልክ ቁጥር 0115513509 ወይም 0115172525 ላይ ይደውሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ተመስገን። የስካውን ህይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ ፎይል ዘንድ የምር ቀን ሁሉም የከታለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለ ሆዳጄ? በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል ብልህ በጊዜ ይማራል። የነገ ስንቁን ዛሬ ይቋጥራል። ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝለው የቁጠባ መላ። ምርኩዜ የማምሻ ደመወዝ ከአዲስ ኢንተርናሽናል ባንክ። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ወረዳ 9 በተደራጀ መንገድ የመሬት ወረራ ለመፈጸም ሲዘጋጁ የነበሩ ግለሰቦች በፖሊስ ቁጥጥር ስር ውለዋል። ግለሰቦቹ በተደራጀ መንገድ በአካባቢ ጥበቃ ለአረንጓዴ ልማት በህጋዊ ካርታ በተሰጠው ስፍራ በተለያየ ጊዜ በመግባትና ደንን በመጨፍጨፍ በህገ ወጥ መንገድ መሬት ለመውረር ሲዘጋጁ እንደነበር ተገልጿል። በቁጥጥር ስር የዋሉት 97 የሚደርሱ ግለሰቦች ከቦሌ ክፍለ ከተማ ወረዳ 12፣ ከአቃቂ ቃሊቲ ክፍለ ከተማ ወረዳ 5 እና 6 የወጡ ናቸውም ተብሏል። ግለሰቦቹ በወረዳው የሚገኙ ወጣቶችን በማሳመን የተጠቀሰውን ለአረንጓዴ ልማት የተከለለ ቦታን በመቆጣጠርና በመንግስት አስተዳደር ላይ ጫናን በመፍጠር ቦታውን በህገ ወጥ መንገድ በመውረር በቁጥጥራቸው ስር ለመዋል አቅደው እንደነበረ ከሰጡት ቃል ለማረጋገጥ መቻሉን ከክፍለ ከተማው ያገኘነው መረጃ ያመለክታል። በህገ ወጥ የመሬት ወረራው 150 የሚደርሱ ግለሰቦችም እጃቸው እንዳለበት ተጠቁሟል። በተመሳሳይ በአዲስ አበባ ከተማ አስተዳደር በህገ ወጥ መንገድ የተያዘ ከ460 ሺህ ካሬ በላይ ቦታ እንዲመክን መደረጉን ከተማ አስተዳደሩ አስታወቀ። ከተማ አስተዳደሩ ከልደታ ውጪ በሚገኙ 10 ክፍለ ከተሞች በህገ ወጥ መንገድ የተያዙ ከ270 ካሬ ሜትር
በላይ መሬት ወደ መሬት ባንክ እንዲገባ መደረጉን አስታውቋል። በመሬት ዝርፊያ ውስጥ ተሰማርተዋል በሚል የተለዩ የክፍለ ከተማ የወረዳ አመራሮችና የአርሶ አደሩ ኮሚቴዎችም ተጠያቂ እንደሚሆኑ ከቢሮ የተገኘ መረጃ ያመላክታል። ጥላሁን ካሳ በዚህ ጉዳይ ላይ ተጨማሪ ዘገባን ይዟል። የአዲስ አበባ ከተማ አስተዳደር በየጊዜው መልኩን እየቀያየረ የመጣውን የመሬት ወረራ ለመከላከል ብዙ ርቀት መሄዱን የሚነገረው በገለልተኛ አካላት ጥናት በማስጠናት የተለያዩ ኮሚቴዎችን ማዋቀርና ህብረተሰቡን በማሳተፍ በወረራ የተለዩ መሬቶችን ወደ መሬት ባንክ ማስገባት አስተዳደሩ ከወሰዳቸው የመፍትሄ እርምጃዎች መካከል ናቸው። በህገ ወጥ መንገድ የተያዙ ካርታዎችን ማምከንና በወንጀሉ የተሳተፉ አካላትን ተጠያቂ ማድረግም ሌላኛው ነው። የአስተዳደሩ መሬት ልማትና አስተዳደር ቢሮ በቅርቡ በመሬት ኦዲት ግኝት ላይ በክፍለ ከተሞች የተከናወኑ ስራዎችን የተመለከተ ዝርዝር መረጃ አውጥቷል። በኮልፌ ቀራኒዮ፣ ለሚኩራ፣ ቦሌ፣ የካንፋ፣ ስልክ ላፍቶ፣ አቃቂ ቃሊቲ፣ ቂርቆስ፣ አራዳ፣ ጉለሊና አዲስ ከተማ ክፍለ ከተሞች ከ207000 ካሬ ሜትር በላይ ቦታ ወደ መሬት ባንክ እንዲገባ መደረጉም ታውቋል። በእነዚህ ክፍለ ከተሞች ከ258000 ካሬ ሜትር ቦታዎች ላይ ያረፈ ካርታ እንዲመክን መደረጉም ተጠቅሷል። በእነዚህ በህገ ወጥ ድርጊት ውስጥ የተሳተፉ 43 የክፍለ ከተማ እንዲሁም 112 የወረዳ አመራሮችና ፈጻሚዎች ላይ የተለያዩ እርምጃዎች መውሰድ መቻሉም ከአስተዳደሩ የመሬት ልማትና አስተዳደር ቢሮ የተገኘው መረጃ ያስረዳል። እንደ ቢሮ መረጃ በዚህ ጥፋት የተሰማሩ አካላት ላይ ከተወሰዱ የእርምጃ አይነቶች የፖለቲካና አስተዳደር ይጠቀሳሉ። በኮልፌ ቀራኒዮ ክፍለ ከተማ እንዲጠየቁ ከተለዩ 67 ሰዎች መካከል 16ቱ የወረዳ አመራሮች ሲሆኑ 51ዱ የአርሶ አደር ኮሚቴዎች ናቸው። በተመሳሳይ በለሚኩራ 21 ባለሙያዎች፣ በነፋስ ስልክ ላፍቶ ክፍለ ከተማ 18 ሰዎች መካከል 9ኙ አመራሮች፣ ቀሪዎቹ ደግሞ የአርሶ አደር ኮሚቴዎች ናቸው። በአቃቂ ቃሊቲ ክፍለ ከተማ ተጠያቂ እንዲሆኑ ከተለዩ 48 ሰዎች ውስጥ 9ኙ አመራሮች፣ 2 ፈጻሚዎች፣ 13 የአርሶ አደር ኮሚቴዎችና 24ቱ ደግሞ ነዋሪዎች ናቸው። የአዲስ አበባ ከተማ አስተዳደር በህገ ወጥ መንገድ የተወረሩ መሬቶችን ወደ መሬት ባንክ ማስገባት እንደዚሁም ደግሞ በድርጊቱ የተሳተፉ አካላትን ለህግ በማቅረብ ከዚህ በፊት የተለያዩ ተግባራትን ማከናወኑ መዘገባችን ይታወሳል። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃ ሊነግሩን የንፋስ ስልክ ላፍቶ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽህፈት ቤት ኃላፊ አቶ ዘላለም ብርሃኑ እዚህ ስቱዲዮ ተገኝተዋል። ጤና ይስጥልን። አብራስትልን። አዲስ አበባ ከተማ ውስጥ እንግዲህ በተለይ ህገወጥ የሆነ የመሬት ወረራ ትልቅ ስጋት እየሆነ መጥቷል ከቅርብ ጊዜ ወዲህ። በተለይ ደግሞ በግለሰብ ብቻ ሳይሆን በተደራጀ መልኩም አሁን ላይ ነዋሪዎች በህገወጥ መንገድ መሬት የሚወሩበት አጋጣሚ እየተስተዋለ ይገኛል። በቅርቡ የተያዙትን 97 የሚደርሱ ግለሰቦችንም ማንሳት እንችላለን ከተለያዩ ክፍለ ከተሞችና እንደ አጠቃላይ እስቲ በቁጥጥር ስር ያዋላችሁበት ሂደት ምን ይመስላል? ከዚህን ጀምር። ኦልሬዲ እንደተባለው እኛ ክፍለ ከተማ ከአሁን በፊት መሬት ሲወረር የነበረው በብዛት በተናጠል ነበር። በአሁኑ ሰዓት ደግሞ በተቻለ መጠን በተደራጀ መልክ ነው መሬት እየተወረረ ያለውና ይህንኑ ተደራጅተው መሬት ወረራ የሚፈጽሙ አካላትን በህብረተሰቡ ጥቆማ ነው በቁጥጥር ስር እንዲውሉ የተደረገው ማለት ነው። ስለዚህ ትልቁ ድርሻ እየተወጣ ያለው ህብረተሰቡ ነውና ለወደፊትም ይሄ ነገር መቀጠል አለበት ብለን የምናስበው። እንደ አጠቃላይ ንፋስ ስልክ ላፍቶ ክፍለ ከተማ በተለይ ከዚህ ከህገ ወጥ የመሬት ወረራ ጋር ተያይዞ ምን አይነት ስራዎችን እየሰራ ይገኛል? በተለይ ከተገኙ መረጃዎች አንጻር ህብረተሰቡ ውስጥ ያለው ተሳትፎ ምን ይመስላል? በማጋለጥ መልኩ ኦልሬዲ እንደ ክፍለ ከተማ በጣም ማስፋፊያ ወረዳ እንደመሆኑ መጠን ሰፋፊ መሬቶች አሉ። በመንግስት እጅም ያለ፣ በግለሰቦች እጅም ያሉ፣ ኦልሬዲ በአካባቢ ጥበቃ መሬት ስርም ተይዞ ያሉ መሬቶች አሉና ይሄ መሬት በተደጋጋሚ እየተወረደ ስላስቸገረ የጸጥታ ኃይሉ በተቀናጀ መልክ ፌዴራል ፖሊስም ብልን የክፍለ ከተማ ፖሊስ የደንብና ሌሎች የጸጥታ ኃይሎችን አቀናጅተን ነው እየሰራን ያለነውና ትልቁ ትኩረት አድርገን የምንሰራው ወደ መከላከሉ ነው። ወደ መከላከሉ ስራ ነው ቅድሚያ የሰጠን እየሰራን ያለውና ህብረተሰቡንም አሳትፈን ህብረተሰቡ የተደራጀ አደረጃጀቶች አሉ። በዛ በአደረጃጀት ማንኛውም መሬት ወረራ ሲፈጸም ህብረተሰቡ ጥቆማ እያደረገ ጸጥታ ኃይሉ ደግሞ እሱን ጥቆማ ወስዶ እርምጃ መውሰድ ባለበት ቦታ ላይ ህገወጥ ወረራዎችን እርምጃ እየወሰደ እያስተካከለ ያለበት ሁኔታ ነው ያለው። ህግ የማስከበሩ ስራስ ምን ይመስላል? እንደሚታወቀው በተለይ ከአርሶ አደር ጋር በተገናኘ የተለያዩ ስራዎች እየተሰሩ ይገኛል እና ይሄ ደግሞ አንዳንድ ጊዜ ህገ ወጥ ለሆኑ አሰራሮች በር የመክፈትም ነገር ይስተዋላል። በህገ ወጥ መልኩ ሰዎች ቦታዎችን የሚወሩባቸውን ሁኔታዎች እንመለከታለን እና በክፍለ ከተማው ህግ የማስከበር ስራው ምን ይመስላል? ከዚህ ጋር ተያይዞ ያሉ መረጃዎች ምንድን ናቸው? ህግ የማስከበሩ ስራ ከአሁን በፊት ስንሰራ የነበረው ኦልሬዲ ቅድሚያ የመከላከል ነው። ከዛ በኋላ ደግሞ ህገወጥ መሬት ወረራ ተፈጽሞ ሲገኝ
ቤቱን የማፍረስ ጎጥ ግንባታ ላይ እርምጃ መውሰድ እንጂ በተከታታይ ግን ተከታትለን ለህግ ቀርቦ እርምጃ እንዲወሰድባቸው ያልተደረገበት ሁኔታዎች ነበሩና ካሁን በኋላ ግን ጎጥ ግንባታ ወይ ጎጥ መሬት ወረራ ሲፈጽሙ የሚገኙ አካላትን ለህግ አቅርበን ልክ በአሁኑ መልክ ማስተማሪያም የሆኑ ቁጣቶች እንዲቀጡም እናደርግበት ሁኔታዎች አሉና ይሄንን ከፍተ አካላት ከፍርድ ቤትም ጋር እየተናገርን ያለበት ሁኔታ ነው ያለው ማለት ነው። አው ህገወጥ የመሬት ወረራ ስንል እንግዲህ በግለሰብ ብቻ የሚፈጸም እንዳልሆነ ቀደም ሲል አንስተናል። ከዛ ባለፈ በቡድንም ብቻ ሳይሆን የመንግስት አካላትም ጭምር ተሳታፊ የሚሆኑባቸው አጋጣሚዎች አሉ። ስለዚህ እነዚህ ነገሮች በማጥራት ሂደትስ ምን ያህል እንቅስቃሴ እየተደረገ ነው? ኦሬዲ በዛ ክፍለ ከተማ ላይ ይሄን ለማጥራት ጥሩ በጣም ሰፋፊ ስራዎች አሉ። ኦሬዲ በካመራር ደረጃ ጀምሮ እስከ ታይ ድረስ ኦፊሰሩ ድረስ በዚህ በህገወጥ መሬት ወረራ ላይ ይሳተፋሉ ተብሎ የሚጠረጠሩ አካላቶች ኦሬዲ ለህግ ይቀርባሉ ብለን እናስባለን። የተጠናም አለ፣ መረጃ የተደራጀባቸው አካላቶች አሉ። ኦሬዲ በህግ እንደሚጠየቁ እርግጠኛ ነን። በዛ ደረጃ በክፍለ ከተማ ደረጃ ግን መቀጣት ያለባቸው የደንብ ኦፊሰሮች፣ የሚመለከታቸው አካላት፣ የጸጥታ አካላትም ኦሬዲ እየተቀጡ ያለበት ሁኔታ ነው ያለው። እንግዲህ የችግሩን ጥልቀት እናውቀዋለን፣ በየክፍለ ከተማ ያለውን ከዚህ ከህገ ወጥ የመሬት ወረራ ጋር ተያይዞና ምናልባት አዳዲስ ፖሊሲዎችን በመቅረጽም ሊሆን ይችላል እንደ ሀገር በመንግስትም ደረጃ ሊሰሩ የታቀዱ ነገሮች ካሉ በተለይ ችግሩን ለመከላከልና ሊያደርስ የሚችለውንም ጫና ከመቀልበስ አንጻር ህብረተሰቡስ ምን ያህል ተሳትፎ ሊያደርግ ይገባል? ጥቆማ በማድረግም ሊሆን ይችላል። እንደ አጠቃላይ ግን ምን አይነት እንቅስቃሴዎች በቀጣይ ይጠበቃሉ? ኦልሬዲ ሊያደርሱ የሚችለው ጫና ሲባል ኦልሬዲ መሬት ማለት ትልቁ የሀገራችን ሀብት ነውና ይህን ሀብት በአግባቡ ልንጠቀምበት ይገባል። ከዛ በተረፈ ደግሞ የመሬት ወረራ ሲካሄድ የጸጥታ ችግር የሚፈጥሩበት ሁኔታዎች አሉ። ግጭት ሁሉ ሊያስነሱ የሚችሉ ጉዳዮች ናቸውና የሚፈጥረው ተጽዕኖ ቀላል አይደለም። ስለዚህ መደረግ ያለበት ብለን የምናስበው መሬት ዘመናዊ የመሬት መዝገባዎች ወይ ካደስትራል የምንለው ነገር መፈጸም መቻል አለበት። ከዛ በኋላ መሬት የአስተዳደር ሂደታችን መስተካከል መቻል አለበት ብለን የምናስበው። ከዛ በተረፈ እስከዛ ድረስ ግን መሆን ያለበት ብለን የምናየው ህብረተሰቡንም የጸጥታ አካልንም አሁን ልክ በምናደርገው መልክ ህብረተሰቡና የጸጥታ አካልን አስተሳስሮ መሬት ወረራ እንዳይፈጸም የመከላከል ስራ ነው። ሁለተኛ የግንዛቤ ስራዎች መሰራት መቻል አለባቸው። በእኛ ክፍለ ከተማ አሁን መሬት እየተወረደ ያለው አንዱ የአርሶ አደሩ መሬት ነው። አርሶ አደሩን በማታለል የተወሰኑ ደላላዎች በትንሽ ገንዘብ እየገዟቸው መሬቱን እየገዙ እዛ ጋር ህገወጥ ግንባታ የሚገነባበት ሁኔታዎች አሉ። ሁለተኛ ደግሞ ነገ ቤትም ላይሆን ነገር በግሪን ኤሪያ የተከለለው ከፕላን ውጪ ወጥቶ ግሪን ኤሪያን ወደ ቤት ማዞር አይቻልም እና ቤት መሆን የማይችሉ ቦታዎች ግሪን ኤሪያዎችን ሁሉ እየወረሩ ያለበት ሁኔታ ስላለ ትልቁ ደግሞ የግንዛቤ ስራ መሰራት መቻል አለበት ብሎ እና የምናስበው እና በዛ ደረጃ እየሰራን ያለበት ሁኔታ ነው ያለው። አዎ፣ በህግ አግባብም በተለይ ቀደም ሲል እስካሁን ሰፊ እርምጃ እንዳልተወሰደ እርሶም ሲያነሱ ነበር እና እርምጃ ወስዶ ለሌላው ማስተማሪያ እንዲሆን ከማድረግ አንጻር የታቀደ ነገር አለ ወይ? ከማድረግ አኳያ ኦልሬዲ ከአሁን በፊት ስንል የነበረው እርምጃ ከመውሰድ ውጭ ወደ ህግ ቀርቦ እንዲቀጡ አላደረግንም። አዋጁ ግን በጣም ከፍተኛ ቅጣት የሚያስቀጣ ነው። የመሬት ወረራ ከ5 ዓመት እስከ 15 ዓመት ያስቀጣል የተቀመጠ ህግ ነው። በዚህ ህግ መሰረት ማንኛውም ግለሰብ መሬት ወረራ ላይ ተሳትፎ ከተገኘ በዚህ ህግ እንዲቀጣ ለማድረግ ዝግጅት እያደረግን ያለንበት ሁኔታ ነው ያለው ማለት ነው። መልካም፣ በጣም አድርጌ አመሰግናለሁኝ። በንፋስ ስልክ ላፍቶ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽህፈት ቤት ኃላፊ አቶ ዘላለም ብርሃኑ መልካም ምሽት ይሁንልዎት። አመሰግናለሁ። ዜናዎቻችን ይቀጥላሉ። በሰሜን ኢትዮጵያ በተካሄደው ጦርነት በርካታ ዜጎች ከቤት ንብረታቸው ተፈናቅለዋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በጦርነት ለተጎዱ የሰብአዊ እርዳታ አቅርቦትን የማስተባበርና በአጋር አካላት የማይሸፈንን እርዳታ በማቅረብ ላይ እንደሚገኝ የኮሚሽኑ ኮሚሽነር ምትኩ ካሳ ለኢቲቪ ገልጸዋል። በአፋርና በአማራ ክልል ከአሸባሪ ህወሓት ወረራ ጋር ተያይዞ የተፈናቀሉ ዜጎቻችን በመደገፍ ረገድ አንደኛ የዓለም ምግብ ፕሮግራም እንደዚሁም በካቶሊክ ሪሊፍ ሰርቪስ ስር ያሉትን መንግስት ያልሆኑ ድርጅቶችን በማስተባበር የደራሽ ምግብና ምግብ ነክ ያልሆነ እርዳታ እንዲቀርብ እያደረገ ነው የሚገኘው። ሁለታ ደግሞ በእነዚህ የማይሸፈኑበት አካባቢ ላይ ከመንግስት ሀብት እርዳታ እያቀረበ ነው የሚገኘው። በድርቅ የተጎዱ 6.4 ሚሊየን በደቡብና ደቡብ ምስራቅ ኢትዮጵያ ለሚገኙ አርብቶ አደርና ቆላማ አካባቢዎችም መንግስትና አጋር አካላት ድጋፍ እያቀረቡ መሆኑን ገልጸዋል። ወደ ትግራይ ክልልም በአየርና በየብስ ትራንስፖርት እርዳታ እንዲቀርብ እየተደረገ መሆኑን ኮሚሽነር ምትኩ አንስተዋል። የአየር ትራንስፖርቱን በሳምንት ሁለት የነበረውን ቁጥሩን በመጨመር የአጋር አካላት አቅም እስካለ ድረስ በየቀኑ መብረር እንደሚችሉ ወይም ማጓጓዝ እንደሚችሉ በተቀመጠው አቅጣጫ መሰረት በርካታ አጋር አካላት እርዳታ ያቀርቡ ነው የሚገኙት። ሁለተኛው የሰብአዊነትን ማዕከል ያደረገ የተኩስ ማቆሙን ውሳኔ ተከትሎ አንደኛው ኮንቮይ ባለፈው ሳምንት ውስጥ ትግራይ ክልል ደርሷል። ሁለተኛ ኮንቮይም ደግሞ ለመውሰድ ዝግጅት ላይ ነው የሚገኘው።
ስለዚህ በዚህ መሰረት በአየር ትራንስፖርት ሆነ በየብስ የሜዶን እርዳታ አጠናክሮ እንዲወስዱ ምቹነት ተመቻቸበት ሁኔታ አለ። ውሃን ማዕከል ያደረገ አቅርቦት ትኩረት ተሰጥቷል ያሉት ኮሚሽነሩ የአጋር አካላት ትብብርም ከዚህ ቀደም ከነበረው ሁኔታ እየተሻሻለ ስለመምጣቱ አንስተዋል። የአፋር ክልል ላይ ያለው ምግብ ፕሮግራም ከ600,000 በላይ ዜጎች ድጋፍ ያደረገ ነው የሚገኘው። ወደ አማራ ክልል በመጣበት ሰዓት የዓለም ምግብ ፕሮግራምና ሌሎች እንደነ አይኤምኤ መሳሰሉ እንደዚሁም በካቶሊክ ሊፍ ሰርቪስ ስር ያሉ እንደነ ወርልድ ቪዥን ፉድ ፎር ሃንግሪ መሳሰሉ መንግስት ያለውን ዓለም አቀፍ ድርጅቶች ድጋፍ ያደረጉ ይገኛል። በድርቅ አካባቢም እንደዚሁ በተለያዩ ምግብ ነክ ባልሆኑ ዘርፎችም ተሰማርተዋል እና ይህንን ጥረት ግን የተሻሻለበት ሁኔታ ያለ ቢሆንም የበለጠ ከችግሩ ስፋት አኳያ ከተፈናቃይ ቁጥር እንደዚሁም የድርቅ አደጋ ያስከተለው ካለው አሉታዊ ተጽዕኖ አኳያ ተጠናክሮ መቀጠል ያለበት ነው። ሁሉም አሽከርካሪዎች ሲያሽከረክሩ በኃላፊነትና በዝግታ ሊሆን እንደሚገባ ከሳምንት በፊት ሁለት የ8 እና 14 ዓመት ዕድሜ ያላቸውን ልጆቻቸውን በአንድ ቀን ውስጥ በትራፊክ አደጋ ያጡ ቤተሰቦች ጠየቁ። ባለፉት 6 ወራት ብቻ በአዲስ አበባ ከተማ 210 ዜጎች በትራፊክ አደጋ ህይወታቸው እንዳለፈም ተጠቅሷል። ዮሐንስ ፍሳሐ መጋቢት 27/2014 ዓ.ም ለተማክሰኙ ለጥንዶቹ ወይዘሮ አሰለፍ ሳሌና አቶ ታምራት ዘርጋ እንደወትሮ የተቃና ጥሩ ቀን አልነበረም። ይልቁንም በተቃራኒው መራር ሀዘን ያረዳ ቀን ነበር። ምክንያቱ ደግሞ ነርሱ ሳይደላቸው ላይታች የባዘኑ ያሳደጓቸው እንደውል ጊዜው ጧት የደንብ ልብስ አልብሰው ስም ወደ ትምህርት ቤት ያላቋቸው የ8ና የ14 ዓመት ወንድና ሴት ልጆቻቸውን በአንድ የተረገመ ቀን በትራፊክ አደጋ ያጡበት በመሆኑ ነው። ነጋድገው ለቁም ነገር በቅተው ወግ ማረግና ይባቸዋልን ያሏቸው ብላቲና ልጆቻቸውን እንደሌላው ጊዜ ወደ ትምህርት ቤት ሄደው በመመለስ ፋንታ በመንገድ ላይ ድምከልብ ሆኖ መቅረታቸው ደግሞ ለነርሱ ከልብ የማይወጣ ጥልቅ ሀዘን፣ ለቤት ዘመድና የአካባቢው ማህበረሰብም ቢሆን ዱብ እዳ የሆነ ክስተት ሆኖ አልፏል። ቡና ሸጬ ነው በሁለት ባንድ እጄ ሁለት ፔርሙዝ ቡና ባንድ እጄ ሁለት ፔርሙዝ ሻይ ይዤ እስከ አራተኛ ፎቅ ድረስ የሸማ ድርጅት አለ። እዛ ሸማ ድርጅት አራተኛ ፎቅ ድረስ ሄጄ በቃ ብዙ መስዋዕትነት ከፍዬ ነው ልጆቼን ለዚህ ያደረስኩት ያሳደግኩት። እንዲሁ በቀላሉ ወይ ደግሞ በምቾት ያደጉ ልጆች አይደሉ። መሪ ሀዘን ነው እና አደጋው በጣም ከባድ ነው። አሁን ሰማይ ተደፍቶብናል፣ ዓለም ጨልመን ብላለች ማለት ይችላል። የነገ ተስፋችን ብለን የምንጠብቃቸው ልጆቻችን አጣ ነው። በአንድ ቀን ሁለት ልጆች ተለቀቁ። በእርግጥም ከልብ ማንባት ማዘንና መብሰልሰል ሚካኤልና ኤደንን ከሞት ባይመልስም በየዕለቱ ህዝብ እያደማ ማህበራዊ ቀውስ እያስከተለ ላለው የትራፊክ አደጋ ተጎጂዎቹ መልእክት አላቸው። ምንም ነገር እውቀቱ ሳይኖራቸው ምንም ነገር ሳይማሩ መንጃ ፈቃድ ቤታቸው እየመጣ ይሰጣቸዋል በብር። የእኔ ልጆች ግን በብር ይገዛሉ። እኔ ልጆችን አሁን ሚሊዮን ብር ባፈስ ልጆችን ገዝቶ ሊሰጠኝ የሚችል አካል አለ አለ? በአዲስ አበባ ፖሊስ ኮሚሽን የሰው መግደል ትራፊክ አደጋ ምርመራ ኃላፊ ምክትል ኢንስፔክተር ስጦታ ወልዴ ከሳምንት በፊት መጋቢት 27 የተፈጠረው የትራፊክ አደጋ ከህፃን ሚካኤልና ታዳጊ ኤደን በተጨማሪ የሌሎች 5 ዜጎችን ውድ ህይወት ስለመቅጠፉ ይናገራሉ። ከፍተኛ ፍጥነት በመኖሩ የደረሰ አደጋ ነው። ምክንያቱም አደጋው ከደረሰ በኋላ ተሽከርካሪው አቅጣጫውን ለቆ በመውጣት እስከ መገልበጥ የደረሰበት ሁኔታ አለ። በወቅቱ 6 ሰዎች ላይ የሞት 6 ሰዎች ላይ ከባድ አካል ጉዳት ነበር ደርሶ የነበረው። በሂደት ግን በ29 አንድ ሰው ተጨማሪ ህይወቱ አልፎ 7 ሰዎች ላይ ነው ጉዳት የደረሰው። አሁን ላይ በተደጋጋሚነት በከተማዋ እየደረሱ ላሉ የትራፊክ አደጋዎች በዋነኛነት ከሚነሱ ምክንያቶች መካከል በአሽከርካሪ ማሰልጠኛ ተቋማት ላይ የሚታዩ ብልሹ አሰራሮች ስለመሆናቸው ይነገራል። በሀገሪቱ ወጥ የሆነ የላይሰንስ ወይም ደግሞ የመንጃ ፍቃድ የአሰራር ስርዓት ተዘርግቶ እያንዳንዱ ከተማ ክልሎች ከክልሎች የሚናበቡበት ፎርጅዱን ወይም ደግሞ ተመሳስሎ የተሰራውን ወይም ደግሞ በህገ ወጥ መንገድ ጓዳ ሰራሽ ሆኖ የተዘጋጀውን መንጃ ፈቃድ ከህጋዊ መንገድ መለየት የሚችልበት አሰራር ካልተፈጠረ ችግሩ ይቀጥላል ማለት ነው። በአዲስ አበባ ከተማ ባለፉት 6 ወራት ብቻ 210 ሰዎች ሞት፣ 974 ከባድ እንዲሁም 582 ቀላል የአካል ጉዳት መድረሱን መረጃዎች አመላክተዋል።
ኢቲቪ 57 አሁንም እንደቀጠለ ነው። ተመልካቾቻችን በቀጣይ ደቂቃዎችና ደግሞ ቢዝነስና ስፖርት አየሩን ይረከባሉ። ከኔ ጋር ዳግም 2 ሰዓት ላይ